strateji nakmiyor zamro turu qid turu qis ibal yaw leza ambagenn sraat wem leza lemifelgut lewt yibajjal milom really turu belahat abejitew kohona baache gize yichersal andande rejim gize gamatatim yifejibet gize al gin andande atinyoch bewoselut statistics zwaimitegnet betekkel ከታቀደና ከተፈጸመ በ3 አመት ውስጥ በአቨሬጅ 3 አመት ውስጥ ለውጥ ያመጣል ብለው አምናሉ። ለውጥ ግን ሲባል ብዙዎች የሚረዱት ስርዓቱን ማውረድ ብቻ አይደለም፣ ዲሞክራሲያዊ ስርዓት መተካትም ያጠቃልላል። አይ ኦሮሚያም ያ የተነሳው የመሬት ጥያቄ ነው። መሬት ነው መሬታችንን የርሻ መሬታችንን አትሰዱብን። የወልቃይትም መሬታችንን መሬት አትሰዱብን። ደቡብም መሬት ነው። ሁሉም መሬት ነው። የመሬት ችግር በአጠቃላይ መሬት የህዝብ አይደለም። ትክክል ማለት ማንም ሰው የመሬት ባለቤት አይደለም። የመንግስት ነው፣ የብሔሮች ነው፣ የብናብ ነው። ስለዚህ ጨው ሁሉ የእንግሊዝ ነበር። ልክም ለህንድ ህዝብ ጨው መብት የለውም ነበር። ልክም ጨው በተወለደበት ሀገር ያ አሁን ኢትዮጵያ ውስጥም የኢትዮጵያ ህዝብ በሙሉ 100 ሚሊዮን የመሬት መብት የለውም ይያንዳል። ነገ ትነሳለህ ህንጻም ከሆነ ተነስተህ ብለህ ይሸጥብሃል ካስፈለገ ማለት ነው። ማንንም ሰው ባሁን ያ ልክ ትክክል ነው። ማንንም ሰው ባሁን ሰዓት ጣራና ግርግዳ ነው እንጂ መሬትን የኔ ነው ብሎ መያዝ አይችልም። እንዲያውም ይሄ ህግ ሲረቀቅ ወይም ሲወጣ ብዙዎች ጥያቄ ያነሳሉ የሚል ግምት ነበር። ምክንያቱም የንጉሱም ስርዓት የጣለው የመሬት ችግር ነው። መሬት ላራሹ ነው ዋናው ትልቁ ችግር። ያንን ችግር ያየ እንግዲህ በደንብ የሚያቀው ህወሓት እንደዚህ አይነት የመሬት ቁማር ውስጥ ይገባል የሚል ግምት አልነበረኝም። ግን ተመልሶ በዚህ ደግሞ በመሬት ደግሞ አልደራደሩ በህዋት መቃብር ላይ ካሉ ለበስተቀር መሬት ወደ ግል አይዞሩ ነውሱ። ስለዚህ መሬት ጨው ሊሆን ይችላል። ይባላል አሁን ነው በተወሰነ ጥቅም ላይ ሊሆን ይችላል በኢትዮጵያ ላይ የገመትኩት ምንድነው እንግዲህ የሥርዓቱን አካሄድ ማጥናት እንዳልኩ ወሳኝነት አለው። አሁን ሊካሄዱ የታቀዱትን የእንቅስቃሴዎች ቀድመን ያው በሶሻል ሚዲያ አይተናቸዋል። ስለዚህ ሥርዓቱን ዝግጅት እያደረገ ነው። ያ ተነግሮታል ኦልሬዲ። አዎ ዝግጅት እያደረገ ከዚህ ፊት የተሳሳታቸውን እንትኖች ለውጦ በአዲስ ስትራቴጂ መጣል ያው ሥርዓቱን መጠበቅ አለበት ራሱን ማኖር አለበት። በዛ ምክንያት የተለየ ስትራቴጂ መዘየድ አለበት። እንቅስቃሴው በእንግሊዝኛ አጠራራው ከጂን ሻርፕ ካስቀመጣቸው 198 ቴክኒኮች አንዱ ፍላሽ ሞብ ይባላል። ለኢትዮጵያ ተቃሚነቱ ምንድነው? እነኛ ድምጻቸውን ሊያሰሙ የሚፈልጉ ተቃውሟቸውን መግለጽ የሚፈልጉ ሰዎች የሚገኙት አንድ የተለየ ቦታ በተለየ ሰዓት እና ያቺን ግዴ ተጠብቀው የሚገናኙ አንድ ቦታ ላይ በዚህ ሰዓት ከ8 ሰዓት እስከ 9 ሰዓት ብለው ራሳቸውን ያዘጋጃሉ። ከ8 ሰዓት እስከ 9 ሰዓት የሚፈልጉትን አይነት ተቃውሞ አሰምተው ይበተናሉ። ፖሊስ በሚደርስበት ሰዓት ተቃውሞ አስተልን ተመርካቾቻችን በአሁኑ ሰዓት በአገራችን በኢትዮጵያ ከፍተኛ ህዝባዊ እንቢተኝነት እንቅስቃሴ እየታየ ነው። ሳሌ አብርሃም በዲሞክራሲ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ ራዲዮ ጋዜጠኛ ነው። በተጨማሪ በኢሳት ቴሌቪዥን የትምህርት ብልታ
Doktor Taddesa yemisatutun hizbay bitenginet timirt bekeftenya fillagot takatatlwal indihum degmo Doktor Taddesanum qar metayek betedegagami adergwal kazi betechamari ba America nager yemigenyo ye Albert Einstein Institute behizbay bitenginet keftenya sira yemirimir sira yemisara ተቋም ነው ከዚህ ተቋም ጋር ሳሊ አብርሃም ጥሩ ቁርኝት አለው ሴሚናሮችን በጋራ አዘጋጅቷል ጥሩ ግንኙነት አለው በአጠቃላይ ሳሊ የህዝባዊ እንቢተኝነት አክቲቪስት ነው እና አሁን ህዝባዊ እንቢተኝነት ጥሩ ደረጃ ላይ ከፍተኛ ደረጃ ላይ ስላለ ሀገራችን ውስጥ ወቅቱም ስለሆነ ህዝባዊ እንቢተኝነት ምንድነው የሚለውንና እስኪ ጥሩ ምሳሌ የምትላቸው ምንድናቸው የሚለውን ከሳሪ ጋር ውይይት እናደርጋለን ከዚህ በተጨማሪ እንደዚሁ ስምምነትን በተመለከተ በውይይት ወደ ስምምነት መምጣትና አንድ ሀገር በህዝባዊ እንቢተኝነት አምባገነን መሪ ከቀየረች በኋላ እንዳትፈርስ አገሪቷ በዲሞክራሲ መስመር እንድትቀጥል የኖብል ሽልማት ተሸላሚ የሆነው የቱኒዚያ ያዋይ ቡድን ጥሩ ምሳሌ ስለሆነ ስለሱም ትንሽ እናወራለን አሁን ወደ ሳሊ አብርሃ ወስዳቸዋለሁ ሳሊ በጣም አመሰግናለሁ ለውይይቱ ፈቃደኛ ስለሆንክ እኔም አመሰግናለሁ ስለጋበዝከኝ ያው ስለራሴ ትንሽ ብጨምር ይቻላል አግራችን ያላት የተለያየ የጦርነትም ሆነ የግጭት ታሪክ በተለየ መንገድ መፈታት ይችል ይሆናል የሚል ስሜት ካላችሁ ሰዎች አንዱ ነኝ ከ2010 11 በኋላ የአረብ አብዮት ከፈነዳ በኋላ ኢትዮጵያውያኖች ሜቢ እስቲ ድንገት በዚህ የአይነት የስርዓት ለውጥ የተሻለ ዲሞክራሲያዊ እና ለህዝብ የሚያስብ ስርዓት መፍጠር እንችል ይሆናል በሚል ጥልቅ ስሜት አንዳንድ መረጃዎችን ማደን ጀመሩ ከዛ በኋላ ሽፈራውም እንደተከስከው ከአልበርት አንስታይን ኢንስቲትዩት ከጻፋቸው ጽሁፎች ነው የጀመርኩት ከዛም ከነሱም ጋር አንዳንድ ግንኙነቶችን በማድረግ አንድ ሁለት ሴሚናሮች አዘጋጅተናል አንተም በቦታው ተገኝተህ እንደዘገብክ አስታውሳለሁ በጣም ጥሩ ጥሩ መረጃዎችን ለሀገራችንም ለዓለምም የሚጠቅም ብዙ መረጃዎችን የሰራ ፕሮፌሰር ጂን ሻርፕ ነው የመሰረተው አልበርት አንስታይን ኢንስቲትዩትን ከጂን ሻርፕ ጋር በማኔጂንግ ዳይሬክተርነት እንሰራው ጀቢላ ራኪብም ኦስሎ ሁለት ጊዜ ተገኝታ ኢንቴንሲቭ የሆነ ትሬኒንግ ሰጥታናለች በተለይ ግን ያው ሁላችንም የየራሳችን አገር ሁኔታ ወሳኝነት ስላለው ወደ ራሳችን ተመልሰን ራሳችንን መጠየቅና የተቀመጡትን ጽንሰ ሐሳቦች ወደ ራሳችን መተርጎም ይገባናል እና በዛ ዙሪያ የማንበብና የመረዳት ስራዎች ላይ ነው በብዛት ጊዜን ያሳለፍኩት ያን ያህል ጥልቅ እውቀት አለኝ ብዬ አላስብም ግን ያለኝን ለማካፈል እሞክራለሁ ያ እሺ በድጋሚ በጣም አመሰግናለሁ ሳሊ ተከክል ነው ተመራማሪዎች የሰሩትን 1000 ተሞክሮችን ወስደው ነው ሪሰርች የአልበርት አንስታይን ኢንስቲትዩት እና በዛ ነው አንተም ልምዱን ያዳበርከውና በጣም የተሳብከው እንዲሁም ደግሞ የዶክተር ታደሰ ብሩን በተጨማሪ ማለት ነው ህዝባዊ እንቢተኝነት ምንድነው? ባንተ ግንዛቤ ያው እንግዲህ ቀደም እንዳልኩ ከኔ በተሻለ ጉዳዩን በደንብ ሊያብራሩ የሚችሉ ብዙ ምሁራኖች አሉ ግን እንደው ቀለል ባለ መንገድ ስናስቀምጠው ህዝባዊ እንቢተኝነት እንደው ቃሉን በአማርኛ ህዝባዊ እንቢተኝነት አለው እንጂ እንግሊዘኛው ማዕቀፉ ኖን ቫዮለንት ስትራግል እንደሚለው ወይ ሲቪል ዲስኦቢዲየንስ አንዱ የ
ትግል ስልት ነው የሚል ግንዛቤ አለኝ በኔ አረዳድ አማርኛው ላይ ነንቫለንት ስትራግል የትግሉ ጠቅላላ ሲያሜ እንደሆነ ይስማኛል ጠለቅ ብያው አማርኛው ላይ ብዙ አልሰራሁበትም ግን ለጊዜው በህዝባዊ ምፈኝነት በሚለው ተስማምተን እንያዘው ህዝባዊ ምፈኝነት በጥቅል ሐሳቡ አንድ ማህበረሰብ ቡድን ህዝብ ግሩፕ የትኛው በቁጥር በዛ ያሉ ሰዎች በማህበረሰብ ውስጥም በፖለቲካ ተቋማት ውስጥም የሚደርስባቸው ችግር ወይም ያስፈጽሙ የሚፈልጓቸው ሐሳቦች እንዲፈጽሙ የሚያደርጉበት መንገድ መሳሪያ ነው በሃይማኖትም ቢሆን በኢኮኖሚም በሶሻል በብዛት በጭቆና ላይ ባሉ ሰዎች ወይም በጭቆና ላይ ባሉ ህዝቦች በግንባር ቀደምነት የሚወሰደው ስርዓትን የመለወጥ ቢሆንም ዴሞክራሲያዊ ስርዓትን ላይ ያሉ ሀገሮች ህዝባዊ መብትን በውስጣቸው ያስተናግዳሉ የሴቶች መብት ህዝባዊ መብት አንዱ ስራ ነው የጌይ ራይትም አሁን ከብዙ አመታት በኋላ በዓለም ላይ ተቀባይነት ያገኘ መጣው ያው በዛ አይነት መንገድ ብዙ አይነት መብቶች ዓለም ላይ የጥቁሮችን መብት እንደዚህ በተለያየ መንገድ የሚከበርበት መሳሪያ ነው ህዝባዊ መብትነት ያው በመነሻ ሐሳቡ ይሄ አጥፊ መሳሪያ ነው አይጠቀም ፍመሳራ ማለት የሰው ልጅ ህይወት የሚከጥፍ ቦምብ ጥይት እንደዚህ አይነት አይጠቀምም ግን እነሱን የሚተካ ምንም መሳራዎች የሚተካና ኃይል አለው ተብሎ የሚታመንባቸው መሳራዎች አሉ። የፖለቲካዊ ተጽዕኖ ኢኮኖሚያዊ ተጽዕኖ ስነልቦናዊ ተጽዕኖ ማህበረሰባዊ ተጽዕኖ በማድረግ የሚፈልጉትን ነገር ማሳካት ዋናው ከእሳቤው ዋናው የሚፈልጉትን ሐሳብ ድል ማድረግ አለባቸው ጎሉ ማሸነፍ የሚለው በመሆኑ ከብዙ አይነት የትግል ስልቶች ጋር በስልቱ ቢላይም ውጤቱ ላይ ግን ያው ማሸነፍ የሚለው ነገር ያስቀምጣል በጣም ጥሩ እንግዲህ አሁን የዚህ ውይይቱ አላማ አሁን ኢትዮጵያ ውስጥ እየተካሄደ ያለውን ህዝባዊ ቢተኝነት በዚህ ሂድ በዚህ አቁም በዚህ ቀጥል ለማለት አይደለም ጠቅለል ያለ ህዝባዊ ቢተኝነት ምንድነው የሌሎች ሀገር ምሳሌ ምን ይመስላል የሚለውን ማንሳት ነው ከዛውጭ አሁን ጊዜው ማደለው ህዝባዊ ቢተኝነት ነው የትጥቅ ትግል ነው ይሄ በጣም የዘገየ ነገር ነው እሱን ለመወያየት አይደለም ግን ህዝባዊ ቢተኝነት እየተካሄደ ነው አሁን ኢትዮጵያ ውስጥ እና ስለ ህዝባዊ ቢተኝነት አሁን መወያየት ያለብን ወቅት ነው ለአርባት ከሚነሱ ነጥቦች ህዝባዊ ቢተኝነትን እየመረ ያለ ህዝቡም ሆነ መሪም ካለው አንዳንድ ነጥቦችን ህዝቡን ሊከታተል እንዲያዳምጥ ነው ስለዚህ ህዝባዊ ቢተኝነት ምንድነው ጠቀሜታው ወላንተ እንደገለጽከው ህዝባዊ ቢተኝነት ከሌሎች የትግል መስኮች የተሻለም ያነሰም ነው የሚለውን ክርክር ውስጥ እንደማንገባ ግልጽ ነው ሆኖም ግን ህዝባዊ ቢተኝነት ያሉትን ተቀሚታዎች ወይም እንዴት ማካሄድ ይቻላል ከሌሎች ምን እንማራለን የሚሉትን አሳሰቦች ያው ለማንሸራሸር እንሞክራለን ለምን ይመረጣል በምንልበት ሰዓት ያው በአሳሳሰብ ደረጃ የሚመረጣቸው ሰዎች አሉ ፓሲፊስት የሚባሉት የአስተሳሰብ የሚያራምዱ ሰዎች ወይም የሰውን ልጅ ማጥፋት ፍጹም ወንጀል ነው ብለው የሚያስቡ ሰዎች አሉ። ከዚህ ጎን ለጎን ሃይማኖትም ላይ ጠንካራ የሃይማኖት አቋም ያላቸው ሰዎችም ህዝባዊ ቢተኝነትን እንደ አማራጭነት ይጠቀሙበታል። ከዛ ባሻገር ስትራቴጂካል ወይም በስልት ደረጃ ሌሎች የትግል መስመሮች አዋጡን ተብሎ ሲታሰብ ወይ የተሻለ ነው ህዝባዊ ቢተኝነት ያዋጣል ተብሎ የሚታሰብበት ጊዜ እንደ ምሳሌ ለመጥቀስ የኢትዮጵያ ሙስሊሞች መብት
የሚጠይቁ ወገኖች ሌሎች አይነት የትግል መስመሮችን ለማካሄድ ትንሽ ይከብዳቸዋል። አለማችን ካለችበት የፖለቲካ ከሃይማኖት ጋር በዛ ምክንያት የግድ ያላቸው አማራጮች ወይም ትግልትን ማካሄድ ይችላል። በዛ በዛ ስትራቴጂካሊ የሚመረጥበት አጋጣሚዎች አሉ። በሶስተኛ ደረጃ እንግዲህ ሁሉም ሰው ስነ ልቦናዊ ጠንካራ ነው ወይም ያን ያህል ቆራጥነት አለው የሚል ግምት እንደማኖረን ገምታለሁ። እንግዲህ የቀን ተቀን ህይወቱንም ትቶ ሙሉ ሙሉ ትግል ውስጥ መግባት የማይፈልገውን ሰፊውን ህዝብ የምናሳትፍበት በቀላሉ ጠዋት ሄዶ እንደዚህ አይነት እንቅስቃሴ ውስጥ ተሳትፎ ቤተሰቦቹንና ጓደኞቹን የሚያገኝበትን የትግል ሜዳ ይፈልጋል ብዙ ሰው እና ትግሉንም ቀላል የሚያደርግበት አጋጣሚ ስላለ እንደዚህ አይነት ህብረተሰቦች ወይም እንደዚህ አይነት የህዝብ አካላት ህዝባዊ ብተኝነትን ይመርጡታል ተብሎ ይታሰባል። እንግዲህ ከተለያየ ቦታዎች ያሰባሰብኳቸው ነጥቦች ናቸው። በጣም ጥሩ። በሌላ መንገድ ደግሞ ጀሚላ እንደምትለው በጣም ፈጣን ለውጥ ትላለች። ባንዴ ለውጥ ማምጣት ይችላል። በሌላ መልኩ ደግሞ አሁን አንተ እንዳልከው እርካሽ ነው ብዙ ወጪ ያስወጣ ማለት ያው የሰው ኃይል ያው ነፍስ ይጣፋል ያየነው ነው። ያ በጣም ውድ ነው ከገንዘብ ሁሉ በላይ ነው። ግን በብር በበጀት በምን ስታየው በቀላሉ ህዝባን የተሳትፎ በነጻ እንቅስቃሴ ተሳትፎ ለሚያመጣው ለውጥ ነው የሚል እንትን አለ የተለያየ። ሌላ ሶስተኛው ነጥብ ደግሞ በየትኛው ቦታ ይሰራል ብዙ ሰው እንደውም ላምባገነን አይሰራም ለኢትዮጵያ ይሰራል ይል ነበር። ግን በየትኛው ሁኔታ ይሰራል ብላ 100% እርግጠኛ ሆና ትናገራለች። አልበርተን ስታይ እሷ ተነሳችበት የክርክር መንገድ ምንድነው? ያልተቀናጀ ወይም በትክክል የሚፈልገውን ያላቀደ ትግል የሚፈልግበት አይደርስም የሚል መነሻ ሐሳብ ነው ያላት። የትኛውን ትግል ከአንድ ሰው ከአንድ ቦታ ተነስቶ ሌላ ቦታ የሚደርስበት ጊዜ በምን አይነት ትራንስፖርት ስንት ገንዘብ ከፍሎ እንዴት አርጎ ምን ዝናብ አለ በረዶ አለ ጎርፍ አለ እሱን ሂሳብ አርጎ እንደሚጓዝ ሁሉ ህዝባዊ ምትኝነትም ከዛ አራት አምስት ጥፍ በጣም ውስብስብ በሆነ መንገድ ውስጥ ስለሚያልፍ የግድ እቅድና ዝግጅት ያስፈልጋል። የህዝብ ተቀባይነት ያስፈልጋል። ብዙ መሰራት ያለባቸው ነገሮች አሉ። ግን አንዳንድ አምባገነኖች በጣም ጨካኝና ምንም ትንፋሽ የማይሰጡ በሚሆንበት ሰዓት ህዝቦች ተስፋ የሚቆርጡበት ሁኔታዎች አሉ የሚለው ነገር ለማስቀመጥ የሞከረች ይመስለኛል። በሶስተኛ ደረጃ ከፍጥነቱ አንፃር ያው እንዳልኩ ስትራቴጂውና ከመጀመሪያው ጀምሮ ጥሩ እቅድ ሲባል ያው ለዛ አምባገነን ስርዓት ወይም ለዛ ለሚፈልጉት ለውጥ ይበጃል የሚለው ሪሊ ጥሩ በለሃት አበጅተው ከሆነ ባጭር ጊዜ ይጨርሳሉ። አንዳንዴ ረጅም ጊዜ ለአመታትም የሚፈጅበት ጊዜ አለ። ግን አንዳንድ አጥኚዎች በወሰዱት ስታቲስቲክስ ህዝባዊ ምትኝነት በትክክል ከታቀደና ከተፈጸመ በአቨሬጅ 3 አመት ውስጥ ለውጥ ያመጣል ብለው ያምናሉ። ለውጥ ግን ሲባል ብዙዎች የሚረዱት ስርዓቱን ማውረድ ብቻ አይደለም፣ ዲሞክራሲያዊ ስርዓት መተካት ነው። ማውረድ አለ ማውረድ ይቻላል ሆን ይችላል ማለት የሚፈልገው ነገር ለምሳሌ ኢትዮጵያ ውስጥ ምንድነው የሚፈልገው? ምርጫ የለም ግልጽ ነው። የውሸት ምርጫ ነው። ይሁሉ 100 ሚሊዮን ህዝብ በውሸት ምርጫ ተዳዳረ አይደል? 100% አሸንፈናል። ይሁን ሰልችቶታል ህዝቡ በውሸት ህዝብን ያህል ነገር በውሸት መመረጥ ሰልችቶታል። የመሬት ባለቤት አይደለም ህዝቡ። ብዙ የኢኮኖሚ አሁን እየተጠየቁ ብዙ መብቶች አሉ። እነዛን ካገኘ የግድ መንግስት መቀየር ብቻ ሳይሆን መንግስትም ራሱ ከተቀየረ ህዝብ የሚፈልገው ነገር ነው እንጂ የሚፈልገው የግድ መንግስት መቀየር አይደለም። እንግዲህ አንዳንድ ጊዜ ያልከው መንገድ የሚያዋጣበት አጋጣሚ አለ። አንዳንድ በራቸው ክፍት የሆኑ ለለውጥ ዝግጁ የሆኑ ስርዓቶች ባሳሳባቸውም ባደረጃጀታቸውም ለለውጥ የተዘጋጁ ስርዓቶች አሉ።
አይ ቲንክ ወያኔ ዘይነት በርም መስኮትም ያለኝ ብለለው እሱ ተከለ because ተደራጀበት አደረጃጀት ራሱ ትንሽ የተንሸዋረረ ይመስለኛልና እድሳትን በሚደረግ ሰዓት እንደዚሁ ከላይ ከላይ ቀባቀባ አካል ሆነ ውስጥ ራሱ አሰራሩ የድርጅቱ ወይ የፓርቲው አሰራር ዲሞክራሲያዊ ወይ ህዝብ የሚያስብ መሆን ይገባዋል። ከህዝብ የተውጣጣ ህዝብ የሚወክለው ሰው ከሌለ ለእውነት ያ ህዝብ ወክሎ ለዛ ህዝብ የሚከራከር ሰው እዛ ድርጅት ውስጥ ወይ እዛ የፖለቲካ ሜዳ ውስጥ ካልገባ እኔ ላንተ ወስንልሃለሁ የሚለው አሰራር ያው አዋጣና ስርዓቱን ትልቅ የተሳሳተው ነገር እሱ ነው። ሁሉም ምን ያውቃሉ የሚለው ነገር ያ የግድ ነው ማለት ህወሓት ወይ ሞያኔ አናሳ ሆኖ ዲሞክራት መሆን አይችልም። ሶሻል ሳይንቲስቶች እንዳረጋገጡት ፕሮፌሰር ጌታቸው በደንብ ተናግረዋል ይሄን ነገር 6% ሆነ ዲሞክራት ከሆንክ ድርሻ ሁሉ 6% ናት። ግን ወያኔ 90% ነው ድርሻ የሚፈልገው እና አይሄ ስለዚህ ብቻኛው አማራጭ አምባገነን ሆኖ መቀጠል ነው እየገደለ። ስለዚህ እኔ ይሄን በቀላሉ ሊቀበለው ይችላል ምክንያቱም ወደ እውነት በመጣ ቁጥር ድርሻውን ያጣ ነው የሚሄድ በየትኛውም ቦታ በስልጣንም በኢኮኖሚም በምንም ማጆሪቲ የሆነው ህዝብ እኩል መብት ያገኝ እያንዳንዱ ሰው ሁሉም ድርሻው እያንዳንዱ ግለሰብ ድርሻው እነቱን ያገኛል። ወያኔ ግን በቂ አይደለም ያን የሚል የተለየው ነኝ ሁሉ ማያዛለብኝ የሰራዊቱን 100% ስልጣን የኢኮኖሚውን እና ከዲሞክራሲ ጋር በፍጹም ተቃራኒ ነው። ስለዚህ በቀላሉ ወደ ዲሞክራሲ መስመር እድል ያመለጠው ይመስለኛል መንጣት ይችላል ካንደም ለተ ያልሎት ወይም ዲሞክራሲያዊ ስርዓትን ወይም ዲሞክራሲያዊ አስተዳደርን ለማስፈን የተሰጡት ተላዩ አጋጣሚዎች አልፈዋል መስለኛል። አሁን ኃይል ወደ ህዝብ በሚመለስበት ሰዓት የሚደረጉ የጎንዮሽ የለውጥ አመለካከቶች ካሉ ወደፊት ያዋጣሉ የሚል ግምት የለኝም። ህዝብ የሚያን ነገር ከበሯል የሚል አመለካከት የለኝም እንግዲህ። እሺ ጥሩ እንግዲህ ስለ ህዝባዊ እንቢተኝነት በአጠቃላይ ምን ይመስላል ጠቀሜታው እና ሌሎች ባህሪያቶቹ ተጨማሪ ከሌለ በጣም የመሰጡ ጥሩ ምሳሌ ናቸው እንትላቸውን ያንድ ሁለት ሀገሮች ልምድ ብታነሳ ጥሩ። ከዛ በፊት አንድ ሁለት ነጥቦችን ህዝባዊ እንቢተኝነት እንዴት ይጀመራል የሚለውን ነገር ትንሽ ለመጠቆም በጣም ጥሩ አስፈላጊ እፈልጋለሁ። ያው ጨቋኝ ስርዓቶች እንዳሉ ሁሉ የተጨቆነ ህዝብ አለ የተጨቆነ ህዝብ አለ። ብዙ ጊዜ እንዴት እንቢተኝነቱን እንጀምራለን ጭቆና ላይ እንደዚህ የለም የሚባልበት አጋጣሚዎች አሉ። ግን በጣም ቁልፍ የሆኑ ለህዝባዊ እንቢተኝነት መጀመር ምክንያት የሆኑ ነጥቦችን የፕሮፌሰር ጂን ሻርፕ መጽሐፍ ላይ አንድ ምሳሌ ያስቀምጣል። የመንኪ ማስተር ነው የሚለው ወይም የዝንጀሮች ንጉስ አለቃ እንደማለት ነው። ያ የዝንጀሮች አሳዳሪ ዝንጀሮቹን ያሰማራ ፍራፍሬ ያስለቀመ ያስመጣቸዋል። ብዙን ያመጡትን ፍራፍሬ ይወስዳል ትንሽ ይተውላቸዋል እና የዘጋ ነው የሚያኖራቸው ካላመጡም ይደበድባቸዋል። ልክ እኛ እንደምናቀው ስርዓት ማለት ነው። ከዛ ደካማው ዝንጀሮ ከዛ መሃል ለምንድን ነው የሚደበድበን አሳዳሪያችን? ያው እኛ ካላመጣን እንደደበደባለን አትክልቶቹን የተከለው እሱ ነው እንዴ የሚል ጥያቄ አነሳ። እሺ እና እሱ አይደለም የተከለው እንዴ? እሱ ካልተከለው እኛ ለምንድነው ያመጣን ለሱ የምንሰጠው የሚል ጥያቄ አነሳ። ለምን የምትሏ ጥያቄ ነው ወይም ብትኝነት ታስጀምራለች ተብሎ የሚታሰብ። ኦኬ ከዛ በኋላ እነኛ ዝንጀሮች ከዛ በኋላ እንዴ ለምን እኛ በጉልበታችን ለቅመን ያመጣነው ለምንድነው ለሱ የምንሰጠው? ባለቤትነት የለውም
ስራ ውስጥ ሆነ በለፋን አንስተው ገደባቸውን ሰብረው የሰውየው ያከማቸውን ፍራፍሬ ይዘው ጫካ ገቡ። ሰውየውም ያው ሚደግፈው ስለሌለ ከጥቂት አመታት በኋላ ህይወቱ አለፈ። እና የዘመንተኝነት ይጀምራል የሚባለው በሐሳብ ደረጃ ለምን የሚለው ጥያቄ እንዴት የሚለው ጥያቄ በማንሳት ነው። ህዝብ ለምን አንድ ፖሊስ መጥቶ እኔን እስር ቤት ሲያስገባኝ ለምን እንደምታስረኝ አንተ የህዝብ ጠባቂ ነው እንጂ የህዝብ መብት ነጣቂ አይደለም የሚለው ጥያቄ ማንሳት ነው። ይሄን ለመከላከል ግን ብዙ ስርዓቶች ያው እስርን ቶርቸርን እንደዛ አይነት ነገሮችን ይጠቀማሉ። ከመጀመሪያው በፕሮፓጋንዳ አዎ ከፕሮፓጋንዳቸውንም ስናይ ቲቪ በቲቪ ላይ የሚቀርቡ መረጃዎችን ስታይ መብታቹ ተከብሯል ኢኮኖሚ አድጓል የሚለው በአሰሳሰብ ሰዎች ተከብሮልናል የሚለውን ስሜት ወይ ለምን የሚለውን ጥያቄ እንዳይጠይቁ መጀመሪያ አዎ መዝጋት ነው። ያን ሁሉ ለፋት የሚለፉት እጭ ጥያቄ እንዳትነሳ ነው። ለምን የሚጥራው ጥያቄ እንዳትነሳ ነው። ለምን የምትለው ጥያቄ መነሳት ከጀመረች በኋላ ያው ታሽ ብዙ ነገሮች ይመጣሉ። ሰው መብቱን መጠየቅ ይጀምራል። የመጀመሪያ ያው እንዳነሳው ለሁን ለምን የምትለው ጥያቄ ነች። ከዛው በኋላ ህዝብ እሺ ብሎ ሆነ ብሎ ስለተባበረው እንጂ ስርዓት አንድ ስርዓት የሚቆየው ህዝብ የህዝብ ይሁንታ ወይም ተቀባይነት ትብብር ካላገኘ መቆየታች። ይሄንን ደግሞ ብዙ ጭቆና ውስጥ ያሉ ህዝቦች አያረጉት። መንግስት ኃይል አለው ጦር ኃይል አለው ይሄ ኃይል አለው ፋፋ ኃይል አለው ኃይል አለው በሚል ራሳቸውን አሳንሰው የማያውቁ ይሄንን አሁንም ከእንደገና ሪፈር ማድረገው የጂን ሻርፕ መጽሐፍ አውቶማይዜሽን ይለዋል። ህብረተሰብ ውስጥ ያሉ ሰዎችን ግለሰቦችን ከሌሎች ሰዎች ጋር ተባብረው እንዳይሰሩ ወደ ራሳቸው ብቻ እንዳያስቡ ግለኝነት እኔ ነኝ ለራሴ ያለሁት የሚለውን አስተሳሰብ እንዲያዳብሩ ይቀደዳሉ። አሁን ኢትዮጵያ ውስጥ 5-1 የሚል አመለካከት ከዛ ጋር ቅርበት አለው። ሰዎች የመግባባትና የመተባበር ስሜት ካለ ይሄ የመጨቆኛው መሳሪያዎች አይሰሩም። ለምን የሚለው ጥያቄ ለምን የሚለው መሳሪያ አንተ ችግር የለም ችግር ይሆናል ለሶስተኛው ችግር ይሆናል። ሶ ይሄ ቲቪ ላይ ከምንሰማው እኛ ተለየ ችግር ስላለን ስርዓቱ ለኛ አልሰራልንም የሚለውን ጥያቄ እናነሳለን። ስለዚህ ብዛት ሰዎች ወደ በጣም ጠባብ ወደ አንድ ሁለት ሰው እንደዚህ በቃ በጣም በማጥበብ ነው እንጂ ማህበራዊ ነገር ሊፈጠር አይፈልጉም። ሲቪክ ማህበራትን ነው የሚያዳክሙት። አንደኛ ምክንያታቸው ያው ህዝቦች ተባብረው አንድ አይነት አመለካከት ያላቸው ሰዎች ለለውጥ እንዳይነሱ የለውጥ አሳሰብ እንዳያዳብሩ ነው። የመጀመሪያው ህዝባዊ ምትኝነት እንዴት ይነሳል የሚለው ለምን ከምትለው ጥያቄ መብቴ ለምን ይነሳል ይገፈፋል፣ ኢኮኖሚያዊ ጥቅሜ ለምን ይገፈፋል፣ የመሬት ባለቤትነቴ ለምን ይገፈፋል፣ እንደዚህ አሁን ኢትዮጵያ ውስጥ እየተነሱ ያሉት የሃይማኖት ጥያቄያችን ለምን ይነጠቃል፣ ከግብርና መሬታችን ለምን እንፈናቀላለን፣ እንደዚህ ለምን የሚለው ጥያቄው በጣም ገኖ በሚነሳሳት የዛን ጊዜ ህዝባዊ ምትኝነት ሊጀመር ነው። ወልቃይትን ለምን ሳፈልግ ትግረኛ ተማሩ ተባል ተወሰደብን። የማዳበሪያ ዋጋ ለምን ውድ ሆነ? ለምን ያዘን በመሃል ኤፈርት ትርፍ ስለሚያበሰብስበት ለምን ምትለው ጥያቄ ደፍረው ሰዎች መናገር የጀመሩ ጊዜ እዛን ጊዜ ህዝባዊ ምትኝነት መጀመሩ ምልክት ነው ማለት ነው። እንግዲህ ወደ ምሳሌዎቹ ስለዚህ በቂ ለምን አለ ብለህ ታስባለህ? እንግዲህ በጣም በቂ ለምን አለ ግን ያው ችግሩ የሚመስለኝ እንደው ለምን ብቻ ሳይሆን ሰዎች የጋራ ችግራቸውን በጋራ ለመፍታት የመግባቢያ ወይም አንድ ላይ የመስሪያ ሜዳዎች በጣም ጠበው ይሆናል የሚል ግምት አለ። ከዛ ባሻገር ለረጅም ለምንም ያሰኝ አዎ ያንተ ችግር የኔን ችግር ወይም ለምን የሚለው ጥያቄ ይሄ ጀነራል ሆኖ ለምን ከአንድ ጥግ እስከ አንድ ጥግ ያሉ
ሁሉንም ህዝብ ያሳተፈ የሚችል ለምን የሚል ጥያቄ በሚነሳበት ሰዓት አይ ቲንክ እስኪ ለምሳሌ ለምን ኢትዮጵያ ውስጥ እስኪ ለምንዎችን እስኪ እንትቀሳቸው ለምሳሌ ለምን የውሸት ምርጫ ይካሄዳል? በዚህ ትውልድ ላይ የውሸት ምርጫ ለምን ይካሄዳል? ምርጫው የውሸት እንደሆነ ግልጽ ነው። 100% አሸንፍ ያለው ለምን አንድ ጥያቄ ይሄ ለምን የሚሊታሪ ስልጣን 100% ካንድ ቢሄር በመጡ ሰዎች ይያዛል? ለምን አጋዚ በየቦታው ይሄደ ሴትም ወንድም ህፃንም ይገላል? ገሉ ሁሉንም ቢሄር ለምን መሬት ይነጥቃል? የወልቃይት መሬት ነጥቋል፣ የአማራ መሬት ነጥቋል፣ የኦሮሚያ ነጥቋል፣ የደቡብ ነጥቋል። ያወሰደበት የለም ወስዷል። ጨምረን ተደምቀ ለምን ብዙ ለምንች ለምን መናገር ተከለከልን? ልክ ነው። ለምን በነፃ ማሰብ ተከለከልን? ለምን በነፃ መንቀሳቀስ ተከለከልን? ለምን ጋዜጠኞች አክቲቪስቶች ይታሰራሉ? ለምን ስርዓቱን የመጠየቅ መብታችን ተከለከልን? ሰላማዊ ሰልፍ መውጣት መብታችን ለምን ተከለከልን? ለምን የማዳበሪያ ዋጋ ለምን ወደ ነበር? በመሃል ማነው ኑሮ ለምን ተወደደ? ኑሮ ስርዓት ለምን ይሄን ያልበዛ? ያው በጣም ብዙ ለምኖች ተጠራቅመው ቢደርሱበት ደረጃ ላይ ያው ህዝባዊ ምትነት ይነሳል የሚል ምልከታ አለ። ስለዚህ እነኚህ ሁሉ ለምኖች ናቸው አሁን ኢትዮጵያ ውስጥ የተደረገው ህዝባዊ ምትነት ያስነሱት። ግን ወደውኑ ደግሞ ኢሚዲየት የሆነች መነሻ አለች። ለምሳሌ አሁን የቱኒዚያን ተስተውስት መሐመድ ባውዚዚ ነው መጀመሪያው ራሱን ሲያቃጥል በዛው ቀጠለ። አሁን ደግሞ የኦሮሚያውን ስትወስድ የአዲስ አበባ መስፋፋ እና ተማሪዎች ሰላም ሰላም መውጣት፣ የወልቃይት ጎንደርን ደግሞ ስትወስድ የሻለቃ ደመቀ አለያዝም ብሎ ራስን በመከላከል መብቱ ተጠቅሞ ከትግራይ ክልል በህግ ወጥ መንገድ መጥተው አፍነው ሊወስዱት የመጡትን ሰዎች መግደሉ አሁን እነኚህ ወዲያውኑ መነሻ ለህዝቡ መነሳት ወዲያውኑ መነሻ ሆኑ ነገሮች ናቸው እየገምታለሁ። ምን ትላለህ? አዎ ህዝብ የህዝብ ምሬት እንደዚህ በድንገት ፈንብቶ የሚወጣበት አጋጣሚ አለ። ያው ይጠበቃል አንድ ጊዜ እንደሚሆን ስርዓቱም እንደሚያውቀው ይታወቃል። ግን ውጤታማነታቸው እንዴት እንገመግመዋለን የሚለው ወይም ምን ያህል ውጤት አስከትሏል እያንዳንዱ ወይም ይሄ በአዲስ አበባ ላይ አሁን የታክሲ ሹፌሮች ጥያቄ አዲስ አበባን በደንብ አንቀንቆታል። ግን ይሄ ቼን ሪአክሽን ወይም የተቀባበለ መሄድ እንቅስቃሴ ካለ ያንዱን ጥያቄ አንዱ በሚቀበልበት ሰዓት ውጤቱ ዘላቂ ይሆናል። ዘላቂ አሁን የታክሲ ሹፌሮችን መጥሎ የማጥቃት እድል አለ። ስርዓት ወደም ብነጥሎ ያጠቃቸዋል ወይ ወረቀታቸውን እንጥቃለን ወይም እንደዚህ አይነት ነገሮችን በማድረግ በዘዴ ለመጨፍለቅ ይሞክራል። ግን ቢዝነስ ሰዓት እንደተሳካላቸው በከፊል ለማንበብ ችያለሁ። የሚያካሂዱ ሰዎች የመሳካት ወይም ያለመሳካቱን የሚወስኑት ካላቸው ኤክስፒሪየንስ ወይም የትግል ውስጥ ካላቸው ልምድ መሰረታዊ የትግል ስልቶችን ማወቃቸው። እንዴት እንታገራለን? ወያኔ እንዴት ነው የምንታገረው? ከዚህ ፊት ምን አድርጓል? ከዚህ ፊት የመጡ ጥያቄዎችን በምን መልኩ ነው የመለሰው? የኛንም ጥያቄ በዚህ መልኩ ይመልሰው? እንዴት አድርገን እንከራከራለን? እምሉትን ነገሮች ማጥናት ከተቻለ ወይም ያጠና አካል ውጤት ያመጣል ወይ እንዳልከው የቧዝና የወልቃይት ችግር ያው ከኦሮሚያ ጋር በመተባበር ጠንከር ያለ ጫና እየፈጠረ ነው። ትክክል ነው። እስኪ ወደ ጥሩ ምሳሌዎች ውጤታማ የሆኑ ህዝባዊ የሚተኝነቶች የመረጥካቸው አንተ ምን ምላቸው? ማለት ነው እንግዲህ ብዙ ሰው ከሚጠቅሰው የህንድ ጋንዲ ተበቃሽ ከግንባር ቀደምም ነው። የህዝባዊ ምትነት ህዝባዊ ምትነት በጣም
ጥሩ ምሳሌ ነው ከሚባለው አንዱ ለብዙዎችም ራይ ከሆነ ለጂን ሻርፕን ከሚጠቅሳቸው ሰዎች አንዱ የጋንዱ የጋንዲ እንቅስቃሴ ነው። እንግዲህ የጋንዲ እንቅስቃሴ የጀመረው እንግሊዝ ህንድን ከያዛት 40 አመት አልፏል። በዛ ሰዓት 40 ወይም እንደዚህ አመታት ወደ ሃፍ ሴንቸሪ ወይም ግማሽ ምዕተ ዓመት ያህል ጭቆና ውስጥ ነበሩ። ከዛ በኋላ ነው ጋንዲ ትግል ውስጥ የገባው። ብዙዎች እንደሚሉት ጋንዲ ጥሩ ስትራቴጂስት ነበር ነው። በዛ ሰዓት ስትራቴጂውን በጥሩ መንገድ ቀርጾ በጥሩ መንገድ ወደ ስራ አውሎታል። ህዝብ ውስጥ ያለውን ችግር ለመረዳት መሞከር ሁሉንም ሊያስማማ የሚችል ችግር ለመምረጥ ነው ወይ ያጣው ህዝብ ያጣው። ከዛ መሃል እሱ የመረጠው ጨው ነው። እሺ ጨው እንግዲህ ሁሉም ሰው ያለ ጨው መኖር የሚችልበት አጋጣሚ በጣም ጠባብ ነው። እንግዲህ በእንግሊዝ ቀኝ ግዛት ጊዜ ጨው በጣም ታክስ ከሚደረጉ ኮሞዲቲዎች የገበብንጭ ነበር። አዎ እንግሊዝ በጣም ታክስ ከሚያደርጋቸው ግባቶች አንዱ ግብር ከሚያስቀበልበት በቃ በጣም ግብር ጭኖ የሚያገኝበት ምክንያቱም ጨው በአንጻራዊ እንደ ነፃ የሚቆጠርበት ሁኔታ አለ። ህንድ በጣም ብዙ የባህር ዳርቻ አላት፣ ጨው ለማግኘት ብዙ አይከብድምና ይህን ጥያቄ በሚያነሳበት ሰዓት ብዙ ሰው እንደተቀበለው ነው። በዛ ሰዓት ጨው የሁሉም ሰው ችግር ነው። ምግብ ሳይበላ የሚያደርግ የለም። ጨው ያስፈልጋል። ጨውን ደግሞ እንግሊዝ በቁጥጥር ስር አርጎ በታክስ ወይም በግብር ያሰቃየው ነው። የትግሉ ስም ያው ሳቲያግራሃ ነው የሚለው ለእውነት መቆም ወይም እውነትን አጥብቆ መያዝ አይነት ትርጓሜ ያለው። የባህር ውሃ በእሳት አፍልቶ ጨው ማውጣት ራሱ ወንጀል ነው። ተራሳት ታክስ ምክንያቱም ግብር ቀረጥ ይፈልጋል እንግሊዝ። በዛ ምክንያት የሶልት ማርች የጨው ተቃውሞ እንችላለን ጉዞም ይተኛል። ያ በዛ መልኩ ጨው ህዝባን ይተኛል ልክ ነው። በዛ መልኩ ማርች ጀመረ ወይ እግር ጉዞ ጀመረ ወደብ ጨው ወደሚገኝበት ወደብ ነው የተጓዘው። በሚነሳበት ሰዓት 1200 የሚሆኑ ሰዎች ነበሩት አብረው ተከትለው ተይ። አዎ እነሱን ይዞ ለ29 ቀን በሚጓዝበት ሰዓት እንግዲህ እንግሊዝ ጨው ላወጣ ነው ብሎ ነው የሄደው ጋንዲ። ግን ጨው ጁላይ አስካልተገኘ ድረስ እንግሊዝ ልታስፋፋት ይችላል መንግስት መሆኑን ወይም አስተዳደር መሆኑን ማረጋገጥ ይፈልጋል። ህግም አለ የሚልበት አጋጣሚ አለ። ብዙ ሰዎች ሲጓዙ ለማስቆም አልፈለገም። እንግሊዝም እንግዲህ ጋንዲንም አደጋ ይፈጥራል የሚለውን ነገር ብዙ አልተቀበለውም ሊሆን ይችላል ወይም ንቆትም ሊሆን ይችላል። ብዙ አናሊሲሶች አሉ። ያ ሁሉ ቀን ሲጓዝ እንዴት እንግሊዝ ለምን ማለታቸው የሚል ነገር አለ። ግን በየደረሰበት ምንድን ነበር የሚሰራው? ለጨው ጉዞ ብቻ ሳይሆን በሚያርፍበት ከተሞች ላይ እንግሊዝ የሾመቻቸው አካባቢውን ታክስ የሚሰበስቡ አስተዳዳሪዎች አሉ። ያው ህንድን በህንድ ነው የምታስጠብቀው። እነሱን በሚስጥር እያገኘ በጣም ለማሳመን ይሞክር ነበር። እንዴት ለሌላ ሀገር ወይም ለእንግሊዝ ገቢውን ወይም ውጤቱ ለእንግሊዝ ለሆነ አላማ ላይ እንዴት ሀገርህን ክደህ ትሰራለህ በሚል እነዚህን አስተዳደሮች ብዙዎቹም ስራቸውን ጥለው እንዲወጡ አድርጓል። ይሰብካቸው ያስማማቸው ነበር። ከዛ ባሻገር የሚሰራው ነገር ምንድን ነበረ? ኢኮኖሚካል ወይም የኢኮኖሚያዊ አለመተባበር ነበር የሚያደርገው። እንግዲህ ብዙ ፎቶዎች ላይ አይታችሁት ከሆነ ነጭ የሚያሸርጣት እና የሚያጣፋት ጋቢ ነገር አለች። እሷ የኢኮኖሚያዊ ወይም ምጣን ያለመተባበርን ምልክት ነች። ቢኮዝ እንግሊዝ ብዙውን የጨርቅ ምርትና የተሰፉ ልብሶች በማምጣት በማምረትና በመነገድ
እንግሊዝ ተልታከፋፈል እንግሊዝ ነበር ትልቁ ሸሚዝ ሱሪ ሁሉ ነው ማ ትልቅ ገበያ ነበራት ያንን ምልክት ለማድረግ ነው ራሳችን ሸመነውን ልብስ ወይ ራሳችን ሰፋን ልብስ ራሳችን ጋቢው ግን ህንድ ሀገር የተመረተ ነው እዛው ነው ራሱ ነው የሚሸመነው ራሱ ነው ከህዝብ ጋር ሆኖ አብሮ ያንን ይሰራ ነበር ህዝቦችም ይሄን ነገር እንዲያዳብሩ ይገፋፋ ነበር ያም ባገነኑን ምርት ቦይኮት ማድረግ ማለት ነው ታጭ አለመዛት የኢኮኖሚያዊ አለመተባበር ምጣኔ አለመተባበር ማለት ነው ከ9 ቀን ጉዞ በኋላ እንግዲህ እንግሊዝ ታስራዋለች ተብሎ ሲጠበቅ በአጋጣሚ አላሰረችውም በዛ አጋጣሚ በጣም ብዙ ሰው አብሮት ተጉዟል ወደ 12000 እስከ 15000 ሰው አብሮት እንደሄደ ይነገራል እዛ ወደ ብላም ደርሶ ጨውን አፍሶ ለሞሰች ይባል ጋንዲ በዛ ሰዓት እና እንግሊዝ ያንን ጋንዲንም ሆነ ደጋፊዎቹን ለማሰር አልቻለችም በዛ ሰዓት አላማውን በከፊል አሳክቷል በዛ ሰዓት ያን ጨው ማንሳት ለምንድን ነው የመረጠው ወይ የጨውን እንቅስቃሴ ለምንድን ነው የመረጠው መንግስት እንደ መንግስት ወይም አንድ ስርዓት እንደ ስርዓት የሚፈጥለው ህግን ማስከበር ወይም ያ የሚለው ነገር የሚያዘው ነገር ተቀባይነት ወይም ተፈጻሚነት ሲኖረው ብቻ ነው ያንን ተፈጻሚነት ነው የተጻረረው እኛ ካልተባበር ነው የስርዓቱ ተፈጻሚነት የለውም ስርዓቱ የሚያዘው ነገር ተፈጻሚነት ሊኖር አይችልም አይችልም በጎ ፈቃድ ነው ስርዓቱን የተሸከመው ነው ልክ ነው በዛም መልኩ ያን ጋንዲ ያን ጨው ያለ መንግስት ፈቃድ ከወሰደ በኋላ በአገሩ በሙሉ ሰዎች ጨው ማውጣት በነፃ መውሰድ ጀመሩ በቃ የጨው ህግ ፈረሰ መከበር አልቻለም በቃ ሰው እንደፈለገ ጨውን ማፈስ ጀመረ ያ እንቅስቃሴ ምንን ፈጠረ ሰዎች እንግሊዝ ባስተሳሰብ ነው እንጂ በኃይል እኛ ልታሰራናችሁም ወይም ህግ ልታስከብራችሁም የሚል ድምዳሜ ላይ ደረሱ አቅም የላትም ሁላችንንም ልታስገድድም ትችልበት አቅም የላትም እና በእንግሊዝኛው ዲፋይንስ የለዋል መጋፈጥ ወይም ጨቋኞችን መጋፈጥ ነው አሁን ተጋፍጦ ጨውን ከእንግሊዝ ውጭ ከእንግሊዝ ቁጥጥሮች በማድረጉ ህዝቦች ተከተሉት ካሁን በኋላ ንቀስ ይያለ ያው እንዳልኩ የእንግሊዝ የጭቆና ግድግዳ ቀስ ይያለ ተሸረሸረ መጣ ሰዎች በፈቃደኝነት መታሰር ጀመሩ መታሰርን አለ መፍራት ይሄ የጭቆናው አንደኛው ኢንስትሩመንት መሳሪያ ማሰር ነበር ማሰርን ማይፈራ ህዝብ ካለ ብታስረው ለሱ ክብር ነው ብዙ ሰዎች እንዲታሰሩ ይፈልጉ ነበር ቶርቸር ይለማ የቶርቸሩ ሁኔታ ማወቅ አልቻልኩም ቶርቸር አለ አዎ በዛ ሰዓት ግን ሰዎች እንዲታሰሩ በጣም ይፈልጉ ነበር ይሄን በሚያሳት እንግሊዝ ያው እነሱ ሂሳቡን ያሰላሉ እንደ ያ ሰዓት ጭፍኖች አልነበሩ በዛ ሰዓት because ዋንኛ ፍላጎታቸው የገንዘብ ምንጭ ነው እነሱና እንደዚህ በግጭት ህንድን ከጃቸው እንድትወጣ አልፈለጉም ከዛ በኋላ ተገደው ድርድር ጠረጴዛ ላይ መጥተዋል እንግሊዝ ለመጀመሪያ ጊዜ ከአንድ ተራ ህንድ ጋር ለድርድር ከድርድር አንድ ጠረጴዛ ላይ ቀረበ። ይሄ የሚፈልጉትንም ጨውንም አገኙ። ከዛ በኋላ አንዳንድ ተመልካቾች እንግዲህ የጋንዲ አካሄድ በሚፈልገው ፍጥነት ውጤቱን አላመጣም የሚባሉ ግን 16 ዓመት ቢፈጅም አንድ በአንድ ቀስ ያለ የእንግሊዝ ተጽዕኖ እየቀነሰ መጥቶ በ16 ዓመት ጊዜ ውስጥ ህንድ ከእንግሊዝ ሙሉ በሙሉ በሰላማዊ መንገድ ነጻ እንድትወጣለች። ጋንዲ በዛ ትልቅ ስትራቴጂስት እንደነበረ ይገለጻል። በውጤቱም ያው አሁን ህንድ ከእንግሊዝ ጥሩ ግንኙነት እንዳላትና
በሰላማዊ መንገድ ገዥዎቿን ወይ ቻቋን የእንግሊዝ ቀኛ ከዛዝን ለማስወገድ ይችላልች እና እንደ ምሳሌ በጣም ተከሳል በጣም ጥሩ አሁን የኢትዮጵያ ጨው እንደቆጥላ የኢትዮጵያ ጨው ልክነ ሁሉ ግዜ አንድና ምሳሌ ስናነሳ ከራሳችን ጋር ማመሳከር ይገባናል የኢትዮጵያ ጨው በኔ አተረጓጎም መሬት ነው ብዬ ነው ማለት ኦኬ መሬት አንድ ይሆናል እሺ ከመሬት ባሻገር ያው ከጠግ እስከ ጠግ ተቸግሯል ተብሎ የሚታመነው ያው ቅድም አንተ እንደጠቆምከው የማዳበሪያው ጉዳይ አለ ያው ገበሬው በጣም ተቸግሯል በማዳበሪያው ጋር ትልቁ የኢትዮጵያ ኢኮኖሚ ያለበት ግብርና 80% በላይ ማለት ነው እና ከዚህ ሁሉ ኢፈርት ትርፍ የሚያተርፍና የሚያስወድድባቸው በሬያቸውን ቤታቸውን እየሸጡ እንዲሰደዱ የሚያደርጋቸው ከሆነ ከጨው በላይ ኢምፓክቱ እንኳን ጎመንም ድንችም ዝም ብለ ጨው በልተህ ታደር ትችላለህ ኢምፓክቱ ከጨው በላይ የሚያሳደረው ተጽዕኖ ማዳበሪያ አሁን እንዳልከው በጣም አንገብጋቢ ነው እንደው አንዱ አካባቢ ያለው ችግር ሌላ አካባቢ እንደማይኖር ይገምታል ግን ያው እንዳልከው የመሬትና የማዳበሪያው ጉዳይ ግንባር ቀደም ነው ብያምናለሁ ምክንያቱም እንደው ሰላም መመሬቱ ትንሽ ለመጥከስ ያው ኦሮሚያም ያ የተነሳው የመሬት ጥያቄ ነው መሬት ነው መሬታችንን የእርሻ መሬታችንን አትወሰዱብን የወልቃይትም መሬታችን መሬት አትወሰዱብን ደቡብም መሬት ነው ሁሉም መሬት ነው የመሬት ችግር በአጠቃላይ መሬት የህዝብ አይደለም ማለት ማንም ሰው የመሬት ባለቤት አይደለም የመንግስት ነው የብሔሮች ነው የብላብ ስለዚህ ጨው ሁሉ የእንግሊዝ ነበር ልክ ለህንድ ህዝብ ጨው መብት የለውም ነበር መብት የለውም ጨው በተወለደበት ሀገር ያ አሁን ኢትዮጵያ ውስጥም የኢትዮጵያ ህዝብ በሙሉ 100 ሚሊዮኑ የመሬት መብት የለውም እያንዳንዱ ነገት እነሳለ ህንፃም ከሆነ ተነስተ ብለ ይሸጥባል ካስበለከ ማለት ነው ማንንም ሰው ባህ ያ ልክ ትክክል ነው ማንንም ሰው ባህን ሰዓት ጣራና ግርግዳ ነው እንጂ መሬትን የኔ ነው ብሎ ማያዝ አይችልም እንዲያውም ይሄ ህግ ሲረቀቅ ወይም ሲወጣ ብዙዎች ጥያቄ ያነሳሉ የሚል ግምት ነበር ምክንያቱም የንጉሱም ስርዓት የጣለው የመሬት ችግር ነው መሬት ላራሹ ነው ዋናው ትልቁ ችግር ያን ችግር ያየ እንግዲህ የሃፓ በደንብ የሚያቀው ህወሓት እንደዚህ አይነት የመሬት ቁማር ውስጥ ይገባል የሚል ግምት አልነበረኝም ግን ተመልሶ በዚህ ደግሞ በመሬት ደግሞ አልደራደሩ በህወሓት መቃብር ላይ ካልሆነ በስተቀር መሬት ወደ ግል አይዞርም ስለዚህ መሬት ጨው ሊሆን ይችላል ስራ አጥነት ጨው ሊሆን ይችላል ማዳበሪያ ጨው ሊሆን ይችላል ነፃ ምርጫ ሐሳብን በነፃ የመግለጽ መብት ጨዋነት ነፃ ሆነ ነፃ ሆነ የተወለድከው ነፃ ተናግረ በነፃ መርጣ የሚያስተዳድርን በነፃ መርጣ መብትን በራስ እንድትወስን ይሄ በ21ኛው ክፍለ ዘመን ኢንተርኔቱ ሞባይል ሁሉ ነገር ኢንፎርሜሽን አገሩን በሞላበት ሰዓት አንተ ይሄን ነገርችን ተናገር ስትባል so ባጭሩ በጣም ብዙ ጨው አለ እና ጥሩ ምሳሌ ነው ስለዚህ የኢትዮጵያ ህዝብ ይሄን ጨው የማግኘት መብት አለው ይችላል ደሞ ይችላል ብሎ ማሰባል ትክክል ነው ራስ ህዝቡ ስለፈቀደለት ነው እንጂ የመሬቱን ባለቤት መሆን ይችላል ኢትዮጵያ ህዝብም የመሬት ባለቤት መሆን አለበት እሱ ነው አለበት ይችላል ግን ትግሉ በሚነሳበት ሰዓት መሬት ለሁሉም የሚል አመለካከት ከተያዘው ሁሉም ተደጋፊ ማግኔት እድሉ በጣም ሰፊ ነው በጣም ሰፊ ስራ ለሁሉ ስራ ለሁሉ የመናገር ነፃነት ለሁሉ ማዳበሪያ በማትረፍ ገበሬው አይሰደድ ትክክል ማዳበሪያ ተገቢ በሆነ ዋጋ ይቀርብልኝ ትክክል የማግኔት ማዳበሪያ ተባባሪ ነው ይፈርት ባሪያ አይሆንም ልክ ነው ይፈርት በማዳበሪያ ይነግድብን እነዚህን ለምን የሚሉ ጥያቄዎች ስርዓቱ መመለስ ካልቻለ እንግዲህ ያው
የለውt ጎርف ይወስዷል ከአፓርታይድ ስርዓት እንደውጣ ምክንያቱም ሁሉ ቦታ በነሱ ስር ነው ያለ እንዴ አፓርታይድ ነው ያ በኢኮኖሚ በምንም በሙሉ የበላይነት ስላለው ሆት የአፓርታይድ ስርዓት የዘር አፓርታይድ ማለት ነው አው ልክ ነው በጣም ደስ የሚል ጥሩ ምሳሌ ነው እስኪ ሌላ ሁለተኛ ምሳሌ ጨምር